ማለት ምንድን ነው ይሄ ነገር? ሌላ አላማ አለው እንዴ? እና የሚያስብሏችሁ ማለት የሆነ እስር ቤት ነው እንዴ ይሄ ነገር? ኢሚግሬሽን ነው እስር ቤት ነው የምትሉት? እንዴት ሰውን ትሪት እንደሚያደርጉ ላይክ ዋትስ ዘ ሪዝን? እና ብቻ አላረዝምባችሁ። እኔ ፕሌን ውስጥ ከፕሌን የወረድኩት 2:30 ላይ ነው። ኢሚግሬሽን የደረስኩት ወደ 3:00 ከምናምን ነው። ከዛ 6:00 ወጣው 5:00 ከምናምን ማታ 2:00 ከምናምን ያለምንም ስራ በመጉላላት ቁጭ እና ከዛ ፋይናሊ ብቻ የራሴ ልብስ ቆጠረችው። አይ ቲንክ የሆነ አሮጌም አውጥታለች። ከአሮጌውም ይሄ አዲስ ነው ትቀረጫለች። እና በቃ ሁሉንም ብቀርጠኝ ምናምን ደስ ይላታል። ሁሉንም ምንም እኮ ማለት 6 ልብስ እኔም ማውቀው እንግዲህ የተቀየረ ግ ከሌለ አንድ አይነት ከ6 ልብስ በላይ ከተያዘ ይቀረጣል። ለሽያጭ ሊመጣ ስለሚችል ና የነጋዴ ሲሆን ያው ከ6 በላይ ሲሆን የነጋዴ ስለሆነ ተብሎ ይቀረጣል። ያ እሱን አውቃለሁ። ግን አንድ ኮፍያ አለ እዚህ ነገር የታላ ይገርበት ትናንት ኮፍያ ነበር አንድ። እሱን ኮፍያ 2 አምጥቻለሁ፣ ጥቁርና ግሬ። እንግዲህ እሱ ነው የነጋዴ መስለው እና እሱን ኮፍያ በቃ እሱ ብቻ ነው አንድ አይነት ነገር እና ሽቶ። አዎ ሽቶ፣ ያው ለፋሚሊ ምናምን 6 ሽቶ ምናምን ይዤ ነበረ። እሺ ሽቶ፣ እሺ ልቀርጥ በቃ 6 ከ6 በላይ ስለሆነ ብዙ ነው፣ ያሳምናል። እሱን እሺ ልቅ ያሳምናል። ከዛ ውጭ ግን ምንም ነገር የለም። ምንም አንዱ ሻንጣ ሙሉ አሮጌ ልብስ ነው ኦልሬዲ ከኢትዮጵያ ይዤ ሄድኩት። እና አንደኛው ላይ ነው አዳዲስ የነበረው። እሱም የተወሰነ የተለበሳለው የተወሰነ አዲስ ነው። ኢቭን ታግ ራሱ የለውም። ላይክ 3 ልብስ ምናምን ነው ታግ ያለው። መጀመሪያ ሰውየው ፌስታሉ ምንድን ነው የሁሉ ፌስታል ምናምን ሲለኝ ዞር ብዬ ፌስታሉን አወጣው፣ ታጉን ገነጠልኩት። ሜቢ እሱ ከሆነ አዲስ ያስመሰለው ያወጣሁት እና አልነበረም፣ አዲስም አይመስልም። አዛኳቸው ወደ ፖይንት ልግባ። እሺ ኤኒዌይስ ብቻ ጻፈችው፣ ሁሉንም መድኃኒቱንም ጻፈችው። አንድ መድኃኒት ነው እንግዲህ፣ አንድ መድኃኒት ነው ያለው፣ የስኳር አንድ መድኃኒት ነው ያለው። እሱን ጻፈችው፣ ሁሉንም ጻፈችው። ብቻ አንድ ልብስ፣ አንድ ቀሚስ፣ አንድ ሱሪ እያለች ግራ ገባኝ። ብቻ ምን ማላውቀው ተአምሮ ነብኝ። ከዛ መድኃኒቱ እንዴት ማለት ለፋሚሊ ነው ያመጣሁት፣ ምንድን ነው ይሄ የሚያስቀርጠው ምናምን ስላት፣ ፕሪስክሪፕሽን አለሽ አለች። አዎ አለኝ ብዬ አሳዩት። እዛ ነይ ብላ ቢሮ ወሰደች። አት ዳት ታይም ይሄን ስላችሁ 2 ምናምን ኦልሬዲ በመጉላላት ውስጥ ታልፏል ይሄ ፕሮሰስ። ምንም በቃ ቁጭ በማለት በመጠበቅ ምናምን። ከዛ ልጁ ጋር ቢሮ አለቋ ጋ አይ ቲንክ ስትወስደኝ በቃ ማስኬ ነው ወለኩት። ከዛ ገባ። አዩ ልብስ ይዛለች እንደዚህ ነው። ተመሳሳይ ልብስ ነው? አረ አይደለም የተለያየ ነው አልኩት። እሷማ ነጋዴ አይደለች ማታውቂያትም እንዴ አላት። ከዛ አየችኝና በቃ ሌላ ተቀየረች። ቅድም ነገረኛ የሆነችው እንደዛ መንጭቅጭቅ ስታደርገኝ ላይ ነበር ስትዩ ሌላ አናዘር ፐርሰን ፒስ ሆነች ምናምን። አረ ነጋዴ አይደለች ማስተናግጃት ምናምን አላት። በጣም ቴንኪው በዚሁ አጋጣሚ ማለት የምፈልገው ሰውዬ አላት። በቃ ጻፈችልኝ፣ ሻንጤን ከተትኩ ሄድኩኝ። ግን ለምን ይሄ ነገር ኮር ዋይ? እሺ እኔ አርቲስት ስለሆንኩኝ ያለሆነ ሰው ለምን ዋትስ ዘ ፐርፐዝ? እንደዛ መሆኑ በጣም ነው ያናደደኝ። በጣም በቃ ሰውን ለምንድን ነው እኩል ትሪት ማይደረገው? ለምን እኔ አርቲስት ባልሆን ራሱ የያዝኩት እቃ እየነጋዴ እንዳልሆነ ግልጽ ነው።
سبات سمنت لبس ما يتلاي عند عند اينا تراسو يلو كوفيا كالكوتشوج انا كاني وچ يالوت وچو كاني كولي كبا بزاو ناتشو ني هيدكوي كلمن واي اندزا مون علبت انا سيمسلني اهو اندزي هج توكايوچ منغست لهزب ميسرو حزب انغدي زيغان اورل حزب كوچ سيمطا سو هاغرو اندي استقلو اندي مار لمن يوانال انا ايه نغر استي نورم من البات اني انغدي يمنغست اكال ايهن لاق يشرال سيمسلني انسو يمنغست اكال سلوونو منامن اندا نورمال سو تريت هايدرغو انا امياقوت هايمسلني حزبو من ياكل ميستريت انديميدرق امياقوت هايمسلني ناس ماسك አርገው ኮፊ ያርገው ምናምን ሳይታወቁ እንደ ኖርማል ሰው ገብተው ቀበሌ ክፍለ ከተማ እስቲ እንዴት ነው ምን ይመስላል ህዝቡ እንዴት ነው ትሪት የሚደረገው የሚለው ነገር ቢያዩ ይገባቸው ይመስለኛል እና አዘንኩ በጣም ነው ያዘንኩት እንደዚህ ማለት ሙዲን ቦከሙት አልቀባችሁ በቃ እንደዛ ሀፈታ በጊዜ መጥጪ ኢትዮጵያ ስገባ ደሙ በስነ ስርዓት ራሱ ካያዋሯችሁም በቃ እና በጣም ያሳዝናል በእውነቱ በጣም ያሳዝናል እኔ አርቲስት ስለሆንኩኝ በቃ ይጂ መባል ስላሉኩኝ ሚስትሪት መደረግ እሺ ኮሪም ምንም ኮይ ሶኪ 66 ልብስ ኦር ብዙ ልብስ ይጄ ቢሆን እንደ ኢቨን ነጋዴ ራሱ ቢሆን በስነ ስርዓት ለምን ነው ሰው እንትን ማይሉት እንዴ ዋይ ለምን ሰው የመንግስ መስራ ቤት ለሚይራ ለምን እንደዚህ ማረራል ሁሌ ቀበሌ ሲባል ክፍለ ከተማ ሲባል ሁሌ በቃ ለምን ይባላል ለምን ኢሚግሬሽን ሲባል ለምን ወይ ሰው ለምን እንደዚህ ቃ ለምን ግብር እየከፈለ ምን አደ እንደሚኖረው ለምን በስነ ስርዓት አስተናግዱ በጣም ያሳዝናል ብቻ እስቲ እናንተም ያጋጠማችሁ ነገር ካለ ንገሩኝ በዚህ ጉዳይ እኔ ብቻ ገርሞኝ አልፏል ማቲንዲነ አንተ እንደዚህ ገጠማችሁ ነገር ካለ ንገሩኝ ኤኒዌይስ በቃ ይሄን ልንገራችሁ ብዬ ነው ስቶሪ ላረግ ነበር ስቶሪ ከማረግ ነገራችሁ እዚሁ እናንተንም የምትሉት አይቼ ልሄድ ነበር እና አንዴ መሰለኝ ነገር ደሙ አይ ነው በእናት አንዴ መሰለኝ ነገር ሰው መቅረጥ ግዴታ ማለት አሁን ለምሳሌ 20 30 ሰው መቀረጥ አለበት ዛሬ ይሄን ቁጥር መሙላት አለባችሁ ማለት ይባላል እንዴ ሰካውት ባትሪ ሊፈቀደው 45 ኪሎ አይ ቲንክ ነው መሰለኝ
لا كيلواتشو كلها يوم يتشرا هام كيلوم ليون يتشرا كيلواتشو كنا انا اي ثينك ما كرات قديت انا مثلا وين قدي ايه ني اكل سو قال مولاتشو زاري دمو ده ست ما من يبال مثلا انا 46 كيلو انا ماتشا أنت قلد anyways بتشا እንደዚህ እውነት መንግስት ላይ የምትሰሩ ሰዎች እስቲ ህዝቡ እንዴት ነው እኛ ማንነታችንን ሳናሳውቅ እንዴት ነው ትሪት የሚያደርጓችሁ ብላችሁ ደበቅ ብላችሁ ገብታችሁ ብታዩ እንዴት ነው አይነት መስተንግዶ እንዳለው ጥሩ ነው እላለሁ ምናልባት ለእናንተ አሪፍ መስተንግዶ የሚሰጣችሁ ከሆነ አታውቁትም ሰው ምን ላይ እንዳለ ነው እንደዚህ ደበቅ ብላችሁ ገብታችሁ ብታዩት ጥሩ ነው ባይ ነኝ በተረፈ ፒስ በቃ ባይ ይሄ ነው የዛሬው መልዕክት